ስልጣን ላይ ያሉ የሰከሩ ሰዎች ወደ ራሳቸው መመለስ አለባቸው ከሚለው ጋር አንድ ነገር ላንሳለህ። አክቲቪስት ዳንኤል ብርሃነ ለቲኤምኤች ባደረገው ቃለ ምልልስ ላይ አብዛኛው የኢህአዴግ ካድሬ የሚያሳምነውን ሳይሆን የድርጅቱ መሪ የሆነው ሰው ያመጣውን ሀሳብ ነው የሚቀበለው ሲል ተናግሮ ነበር። ይህ ብልጽግናን ለመመስረት ራሳቸውን ካከሰሙት ወይም አክስመዋል ተብለው ስማቸው ከተነሳው አባልም ይሁን አጋር ድርጅቶች አንጻር እንዴት ታየዋለህ? አሁን ፓርቲ ስለተመሰረተ አይደለም፣ ፓርቲ መመስረት ይቻላል። ባይ ዘ ወይ በኢትዮጵያ ውስጥ ስንት ፓርቲዎች ነው ያሉት? ከብሔር ብሔረሰቦች ቁጥር ብዛት በላይ ነው ያሉት። የተወሰኑት ስማቸውም አናቀውም፣ ሊቀመንበራቸውንም አናቀውም። ስለዚህ ብልጽግና ፓርቲ ስለተመሰረተ ብቻ እዛ ጋር ያሉ ሁሉም ተቀብለውታል ማለት አይደለም። አንዳንዶቹ ራሳቸውንም አጥፍተዋል፣ አክስመዋል፣ እንደተባለው አክስመዋል። እውነትም ማለት ነው ራሳቸውን አጥፍተዋል። የፖለቲካል ሱሳይድ የምንለው ማለት ነው። ምክንያቱም ኢትዮጵያ ውስጥ ብሔርተኛ ህዝብ ነው ያለው፣ ብሔሩን የሚወድ ህዝብ ነው ያለው። ሶማል ያለው ህዝብ፣ ሶማሊያ ውስጥ ያለው ህዝብ የፈለገ ነገር ብታመጭለት ሶማልነቱን ሊተው አይችልም። ትግራይ ውስጥ ያለው ህዝብ፣ አፋር ውስጥ ያለው፣ ጋምቤላ፣ የትም ቦታ ሁሉም ቦታ ላይ ነው የምለው ማንነቱን ይወዳል ብዬ ነው ማስበው። ስለዚህ ይህንን ማንነቱን አስቀርተሽ የፈለገ በፈለገው አዳራሽ የፈለገው አይነት ድግስ ደግሰሽ ፓርቲ መሰረትኩኝ ብትይ ምርጫ ቦርድ ሊቀበልሽ ይችላል። ነገር ግን መሬት ላይ ያለው ህዝብ ላይቀበልሽ ይችላል። ስለዚህ ይሄ አየር ላይ እንደተነፋ ዱቄት ተደርጎ ነው መወሰድ ያለበት። ምክንያቱም ካልተጋገረ፣ ካልበሰለ፣ ካልተበላ ትርጉም የለውም። ወይም መንግስት ደግሞ ስልጣን ስላለው ብቻ ስልጣን ትልቅ ነገር ነው፣ መሳሪያ ነው፣ የምትፈልጊውን ነገር ለማሳካት ይረዳል። ነገር ግን ስልጣን ስላለሽ ብቻ ሁሉም ነገር ታደርጊያለሽ ማለት አይደለም። በተለይ ደግሞ የኢትዮጵያ የፖለቲካ አውድ ለሚረዳ ሰው አሁን ብልጽግና ነኝ ምን ነኝ የሚሉት ነገሮች ያው የጊዜ ጉዳይ እንጂ ሰውን ሊበሉ ይችላሉ። ባይ ዘ ወይ አስፈሪነታቸው የመንግስት ስልጣን ከመጨበጣቸው ጋቤናውን ከመቆጣጠራቸው ገደል ላይ ይዘውን እንዳይሄዱ ያስፈራል። ተሳፋሪዎችን ማለት ነው። ያለ ኃጢአታችን ገደል እንዳንገባ ያስፈራል እንጂ መሬት ላይ ወርዶ ይሄ ነው የሚባል ድምጽ ያገኛሉ ማለት ግን አይቻልም። ምክንያቱም ኢትዮጵያ የብሔር ብሔረሰቦች አገር ነች። ይህንን መቀበል አለብን። እንኳን ኢትዮጵያ ይቅርና አሜሪካ የምትባለው ዩናይትድ ስቴትስ ነው የምትባለው ኦፍ አሜሪካ። ዩናይትድ ስቴትስ ማለት የተባበሩት ሀገራት፣ ኢትዮጵያ ውስጥም ሀገራት ናቸው ያሉት፣ አገራት ናቸው። ፈቅዶና ወዶ ኢትዮጵያ የምትባል ትልቅ ሀገር ታስፈልገናለች ለጸጥታውም፣ ለሰላሙም፣ ለእድገቱም፣ ለልማቱም ተብሎ መስርቶ ነው እንጂ ከመሀል ከቤተ መንግስት ከዚህ ከአራት ኪሎ ከሚኒሊክ ቤተ መንግስት ሁሉንም የሚጠረንፍ ኃይለኛ ኃይል ስላለ አይደለም። ሶ ካድሬዎች ያልሽው ነገር ላይ ልመጣ ነው። አሁን ከብልጽግና ዙሪያ ያሉ ሰዎች ሁሉም ተቀባይነት ስላላቸው ወይም እነሱም ስላመኑበት ላይሆን ይችላል። ገሚሶቹ የፍርሃት ጉዳይ ሆኖባቸው ነው። የተወሰኑት ተደናብረው ነው፣ ኮንፊውዝድ ሆነው ነው። የተወሰኑት ደግሞ የጥቅም ጉዳይ እና የስልጣን ጉዳይ ሆኖባቸው ነው። ስለዚህ የዚህ እሽክርና የተላመደ ሰው ባይ ዘ ወይ ነጻ ማውጣት በጣም ከባድ ነው። ስለዚህ ትናንት አሽከር የነበሩ ሰዎች ዛሬም በሌላ መንግስት አሽከር ቢሆንም ምንም ችግር የለውም። ነገም ሌላ ሰው ቢመጣ አሽከር ሆነው ይቀጥላሉ፣ ችግር የለውም። አሁን የምናወራው ስለ አሽከሮች አይደለም እና ስለ እሽክርና አይደለም፣ ስለ ነጻ ሰዎችና ስለ ነጻነት ነው የምናወራው። ለነጻነታቸው ህይወት ስለሚከፍሉ ሰዎች ነው የምናወራው እንጂ ነጻነታቸውን በድግስ አሳልፎ ስለሚሰጡ ሰዎች አይደለም። ሶ የኢትዮጵያ ፖለቲካ ደግሞ ነጻነትን አሳልፎ በሚሰጥ ሰው የሚመራ አይደለም። እናውቃለን እኮ የተወሰነ ቦታ ላይ ቢጠለፍም ቅሉ፣ ከዚህ በፊት የተከፈሉ መስዋዕትነቶች በአራቱም አቅጣጫ ከባድ ናቸው። እነዛን መስዋዕትነቶች በጣም አንደርማይን የሚያደርግ ወደ ዜሮ የሚመልስ አካሄድ አሁን ቢኖር ያንን የሚቀበል ህዝብ አይኖርም። ይሄ ነገ መሬት ላይ የምናየው እውነት ስለሆነ ማለት ነው። እሺ፣ ጥሩ እንኳን ወደ ህዝብ መጣህልኝ። የትግራይን ህልውና አደጋ ላይ የሚጥሉ አካሄዶች ትግራይ ውስጥ አሉ የሚሉ ብዙ ሚዲያዎች ላይ፣ የማህበራዊ ትስስር ገጾችም ላይ ፌስቡክ፣ ትዊተር የመሳሰሉትም ላይ የሚጽፉ ሰዎች አሉ። በእርግጥ የትግራይን ህልውና አደጋ ላይ የሚጥሉ አካሄዶች አሉ ወይ? ምን አይነት የፖለቲካ ኃይሎች ናቸው? ከህወሓትም ሆነ ከአረና፣ ሳወት፣ ባይቶና፣ አሲምባ ከተቃዋሚዎችም በኩል ባለ እንቅስቃሴ በኩል እንደዚህ አይነት አደጋ ይጥላል ማለት የምንችልበት ነገር አለ ወይ? አዎ፣ ምንድን ነው የኢትዮጵያ አደጋ? እንግዲህ ኢትዮጵያ ትግራይ ውስጥ ትግራይ ኢትዮጵያ ውስጥ ነው ያለችው እና የኢትዮጵያ አደጋ ለትግራይም ይተርፋል፣ ኢትዮጵያ ላይ የሚፈጠረው አደጋ ማለት ነው። ስለዚህ እዚህ አራት ኪሎ ጥሩ ነገር ቢኖር ያው ከሲሳዩ ተካፋዮች ነን። ችግርም ቢኖር የችግሩ ተካፋዮች መሆናችን አይቀርም፣ በየትኛው መልክ የሚለው ነገር ሳያነጋግረን ማለት ነው። ይሄ ትንሹ ነገር። በትልቁ ደግሞ
ህወሓት ላይ ቂም የቋጠሩ ሰዎች አንድ ላይ ተሰባስቦ መንግስት መሰረትን ባሉበት ሁኔታ፣ በዛ ላይ ደግሞ የህወሓትና የመንግስት የትግራይ ህዝብ ድንበር በቅጡ ለይቶ ማወቅ የማይችሉ ማወቅ የማይፈልጉ ሰዎች በተሰባሰቡበት ሁኔታ ትግራይ ላይ አደጋ የሚመጣው አደጋ ለማንም ግልጽ ነው። ማንም የፖለቲካ ንቃት ያለው ሰው እና ለትግራይ ህዝብ ውግንና ያለው ሰው ይህንን ይረዳል። ይህንን ለመረዳት ባይዘው የትግራይ ህዝብ ለውጥን አይጠላም። ለውጥን እንደማይጠላ ዶክተር አብይ መቀሌ በሄዱበት ጊዜ ያገኙት ድጋፍ ማስታወስ ይችላሉ። እርግጥ ረስተውታል በሙቀት ግን ደግሞ የትግራይ ህዝብ እንዴት አድርገው እንደተቀበላቸው እኔው ራሴ አስታውሳለሁ። በዛ ሰዓት ብዙዎቻችን ደጋፊዎቻቸው መስለን ነበረ። ተቃዋሚነታችን ትተን እሳቸውን ወደ መደገፍ የገባንበት ሁኔታ ነበረ። ነገር ግን በሂደት በተፈጠሩ ስህተቶች፣ በሂደት በተፈጠሩ ማንነት ላይ ያጠሉ ችግሮች፣ የተሰሩ ዶክመንተሪዎች፣ የተዘግቡ መንገዶች፣ መንገዶቹ ለመዝጋት የተጨመሩ ጠጠሮች እና የቦካው ሲሚንቶ በሙሉ ሲቆጠር የትግራይ ህዝብ አደጋ ላይ የሚጥል ሁኔታ መምጣታችን ላይ አሁን በኤሊቱ በዚህ የፖለቲካ ልሂቁ ላይ መስማማት ላይ ተደርሰዋል፣ አሁን ላይ ማለት ነው። ይሄም ለህወሓት ተጨማሪ እድል ሰጥተዋታል። ምናልባት ህወሓትን ሊጥል የነበረው የትግራይ ህዝብ ነው። የትግራይ ህዝብ በህወሓት አመራር፣ በህወሓት አገዛዝ እጅግ በጣም ተሰላችቶ ነበር። እጅግ በጣም የተሰላቸውም ከውስጥም ከውጭም እንደሆነ ይታወቃል። ከውስጥ አምባገነን ካድሬዎች በህዝቡ ላይ የሚያሳድሩት ጫና፣ ሙስና፣ ኔትወርክ፣ ይሄ ሁሉ አማርሮት ነበረ። ከዛ በተጨማሪ በውጭ ደግሞ ህወሓት ሰራው በሚባለው ኃጢአት በየትኛውም ኢትዮጵያ ጫፍ ላይ ወያኔ እየተባለ የወያኔ ሰላይ እየተባለ የሚገደልበት ሁኔታ ተፈጥሮ ነበር። ይሄ ህዝቡን ወደ ምሬትና ወደ ተስፋ መቁረጥ ወስዶታል። በስርዓቱ ማለት በነበረው ስርዓት እና የስርዓት ለውጥንም ይፈልግ ነበር፣ ይታገል ነበር፣ እኛም እንታገል ነበር ፓርቲ አቋቁመን፣ ሌሎችም በግልም በሀሳብም በምኞትም ይታገሉ ነበረና አሁን ለውጥ የተባለው ነገር ሲመጣ መጀመሪያ ደስተኛ የነበረው ህዝብ የትግራይ ህዝብ ነው። ይሄ ጥናትም ተረጋግጧል። ባይ ዘ ወይ አዲስ አድማስ ላይ ታትመዋል ይመስለኛል እና አለ አሁንም ጥናቱ በጣም ከፍተኛ የሆነ ተቀባይነት የነበራቸው መቀሌ ላይ ነው። ነገር ግን የመቀሌ ህዝብ አነሳቸው፣ የትግራይ ህዝብ በጣም አነሳቸው። ሲያንሳቸው የተሰጣቸውን ክብርና ተቀባይነት በየቦታው ማንጠባጠብ ተጀመረ ማለት ነው። ዋሽንግተን ስኬድም የትም ስኬድም የሚነገሩ ንግግሮች፣ የሚደረጉ እንቅስቃሴዎች በሙሉ የትግራይን ህዝብ በጣም አሳንሶ ደርግ ይለው እንደነበረ እፍኝ የማይሞሉ ብሎ የመግለጽ ያህል ታሪክ ራሱን የመድገም ያህል በጣም በዛ ደረጃ የሚያጣጥሉ እንቅስቃሴዎች ተጀመሩ ማለት ነው። ይህኔ ነው ህዝቡ መባነን የጀመረው። እንግዲህ ትንሽ ናችሁ የምትሉን ከሆነ ትንሽ አለመሆናችንን እናሳያለን ወደሚል ሌላ የትግል ምዕራፍ ተሸጋገረ ማለት ነው። አሁን ትግሉ ራሱ ነው የተቀየረው። ስለዚህ በቅርቡ የተደረገውን አይተሻል። በውጭ ጉዳይ ሚኒስትርነት አማካኝነት ወደ ትግራይ ሊሄዱ የነበሩ ሰዎች ከኤርፖርት ነው የተመለሱት። እንግዲህ ከዚህ በላይ በቀል የለም። ህዝቡን ለማዳከም እነዚህ ሰዎች የሚሄዱት ወደ ትግራይ መንግስት ነው እንጂ ወደ ህወሓት አይደለም። የትግራይ መንግስትና ህወሓት ይለያያሉ። የትግራይ መንግስት ህዝቡ ማለት ነው። ህወሓት ማለት ደግሞ ፓርቲ ነው። ነገ ሌላ ባይቶና ቢመጣ ወይም ሌላ ፓርቲ ቢመጣ የሚተካ ነው የሚሆነው። ስለዚህ ብዙ ነገሮች ስልጣን ላይ ከተወጣ ጀምሮ የሚደረጉ እንቅስቃሴዎች፣ የሚሰበሰቡ ሰዎች፣ የሚደረጉ ሽለላዎች በሙሉ ከህወሓት አልፎ የትግራይን ህዝብ የሚያጠቁ ህልውናንም ታሪኩንም የሚያሳንሱ ነገሮች ናቸው። ስለዚህ እነዚህ በሙሉ ደምረን ስናያቸው ትግራይ ህዝብ ያው አደጋ ላይ መሆኑን ወይም ደግሞ አደጋ የሚጥል ታሪክ መነሳቱን እንረዳለን። ግን ከትግራይ ውስጥ አይደለም ይህ አደጋ እየተነሳ ያለው ኢትዮጵያ ከሚባለው ምንድን ነው ያው ትግራይ ውስጥም አለ። አሁን ህወሓትን ህዝቡ ደጋግፎ ነው ያቆመው እንጂ ለምሳሌ የአረናው አብርሃ ደስታ የትግራይ ክልል መሪ ፖለቲካ ፓርቲ ህወሓት በክልሉ እንደፈለግን ተንቀሳቅሰን እንዳንሰራ እየጨቆንን ነው ሲሉ በተደጋጋሚ ተናግረዋል። እንደዚህ አይነት ነገር እናንተንስ አጋጥሟችኋል ወይ? እንደዚህ አይነት ችግሮች አሉ ወይ? ምንም ጥያቄ የለውም። ያው ትግራይ ላይ ጭቆና መኖሩን እናምናለን። ጭቆና አለ ግን ሌሎች ነጻ አውጪዎቻችን እንደሚመኙልን አይነት አይደለም። ሌሎች ነጻ ያልወጡ ነጻ አውጪዎች የትግራይን ህዝብ ነጻ ለማውጣት በሚፈልጉትና በሚመኙት ደረጃ አይደለም። በተግባር እውነተኛ ጠላት ሆኖ ሳለ የሚያንገበግባቸው ነገር የትግራይ ህዝብ ነጻ ለማውጣቱን ነው። ይሄ ድራማ ነው፣ በጣም አስቂኝ። ስለዚህ በዚህ ደረጃ የማይገለጽ ችግር ግን አለ። በዚህ ደረጃ የትግራይ ህዝብ ነጻ የሚወጣው በራሱ ብቻ ነው። በራሱ ብቻ ከየትም የመጣ ኃይል የትግራይን ህዝብ ነጻ ሊያወጣው አይችልም። ይሄ ሀቅ ለሁሉም ነው የሚሰራው። የአዲስ አበባ ህዝብ ነጻ የሚወጣ በራሱ ነው፣ በራሱ ጥረት፣ በራሱ ስራ ነው እንጂ ከዚህ ከአራት ኪሎ በሚመደብ በጀት በሚመደብ የልኡካን ቡድን የሚፈታ ችግር የለም። ወይም ሸራተን አዲስ በሚሰበሰቡ ሰዎች
ፉከራና ግጥም ነፃ የሚወጣ የትግራይ ህዝብ የለም። ስለዚህ የትግራይ ህዝብ ችግር ነው እናምናለን፣ ችግር ላይ ነው። ችግሮች ደረጃ አላቸው። የመጀመሪያው ችግር የህልውና ችግር ነው። የመጀመሪያው የህልውናውን ችግር የሚያግዝ የካድሬ ስብስብ አለ ትግራይ ውስጥ፣ ባለማወቅም ይሁን በማወቅ ማለት ነው። ይህንን ችግር የሚያግዝ አለ። የሚያግዘው በምንድን ነው? ህዝቡን በመጨቆን ነው፣ ውሃ በመከልከል ነው። እሱ ዊስክ ሲጠጣ ያድራል፣ ህዝቡ ደግሞ ውሃ ሳይጠጣ የሚኖርበት ሁኔታ አለ። ስለዚህ ይሄ እውነትም የህዝቡ ጠላት ነው። ህዝቡ ላይ መጥፎ ነገር እንዲመጣ እየሰራ ያለ ነው። የገበሬውን መሬት ተከፋፍሎ ላልባሌ ሁኔታ የሚያውሉ በየሆቴሉ የሚጨፍሩ የተለያየ ስራ የሚሰሩ ካድሬዎች አሉ። እነዚህ ካድሬዎች የህዝቡ ጠላቶች ናቸው። ህዝቡ ላይ አለ የምንለው ህልውና አደጋ የሚያቀጣጥሉ ቤንዚን የሚጨምሩ መሆናቸው የሚታወቅ ነው። ስለዚህ በሁለቱም አቅጣጫ ችግሮች አሉ። የእኛም እንቅስቃሴ እነዚህ ሁለቱም የሚፈታ ነው። በውስጥ ያለውን ዲሞክራሲ በራሳችን የምንፈታበት የሌላ ሰው ጣልቃ ገብነት ሳይኖር ማለት ነው። ከህወሓትም ጋር ከአረናም ጋር ከሌሎችም እዛ ጋር ካሉ ፓርቲዎች ታዋቂ ሰዎች፣ ምሁራን ተነጋግረን ተመካክረን እየሰራን ነው፣ እስከነ ችግሩ ማለት ነው። ያንን የምንፈታበት ሁኔታ አለ። ያን ስንፈታ የሚሆነው ምንድነው? ከውጭ የሚመጣብን የህልውና አደጋ እየቀነሰ ይሄዳል ማለት ነው። ጉልበት እያገኘን እንሄዳለን። ስለዚህ እዚህ ላይ እየሰራን ነው። የህልውና አደጋ መኖሩ ግን ምንም ጥያቄ የለውም ማለት ነው። ጥሩ። ከዚህ ቀደምም ከፌዴራል መንግስት ጋር ባለውም ግንኙነት ህወሓት ባይቶናም እንደ ፓርቲ ባወጣቸው መግለጫዎች ለትግራይ ህዝብ ያለውን አላማዎች ያለውን እቅዶች በበቂ ሁኔታ አላሳወቀም። ህወሓትን በመከላከል ውስጥ ተደብቋል የሚሉ ነገሮች አሉ። እስቲ አሁን ግልጽ አድርግልን፣ የትግራይ ህዝብ ለምን ባይቶናን ይምረጠው? የትግራይ ህዝብ ያው ባይቶናን የሚመርጠው በብዙ ምክንያት ነው። አንደኛ እውነተኛ የትግራይ ፓርቲ በመሆኑ ነው። እውነተኛ የትግራይ ፓርቲ ማለት ምንድን ነው? እውነተኛ የትግራይ ህዝብ ጥቅም የሚታገል ፓርቲ መሆኑ ነው። ስለዚህ ወደ ኋላም ሄዶ ታሪክ፣ የትግራይ ህዝብ ታሪክ፣ ማንነት፣ ክብር የሚያነሳ ነው። እነዛን መልካም ነገሮች፣ የተረሱ ነገሮች፣ የሳትናቸው ነገሮች፣ የመጣንባቸው መልካም ነገሮች በመሳታችን ነው። በትግርኛ አባባል አለና የመጣበትን ማያቅ የሚሄድበትን አያቅም ይባላል። ስለዚህ ያ ሁኔታ ተፈጥሯል። የህወሓትም ችግር ብለን የምናስበው የመጣበትን ስለረሳ ነው። የመጣበትን ረስቶ የሚሄድበትም አላወቀም። ሶ ይሄ ነገር ምንድን ነው ብለን የምናስበው የመጣንበትን ማወቅ አለብን። ከየት ነው የመጣ ነው? ተፈጥሮ ምንድን ነው የሰጠችን ጸጋ የሚለውን ነገር ማወቅ አለብን። ሰዎች ድንጋይ የሚሉት ነገር ለእኛ ትልቅ ነገር ነው። ለምሳሌ አንዳንድ ተሳዳቢዎች ሊሆኑ ይችላሉ። ድንጋይ ሲሉ ለእነሱ ትንሽ ነገር ነው፣ ለእኛ ግን ትልቅ ነገር መሆኑን ማሳየት መቻል አለብን። ድንጋይ የሚበላ መሆኑን ማሳየት መቻል አለብን። ስለዚህ ድንጋይ እንደ ምሳሌ ያነሳውልሽ እንጂ ድንጋይን ካነሳን ሐውልትም ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። እና ትግራይ ህዝብ የሚመርጠን ባለፈውም ታሪክ አሁንም ባለው እና ለወደፊቱም ባስቀመጥ ነው ራዕይ አይቶ መምረጥ የሚችልበት እድል ሰፊ ነው። ስለዚህ የትግራይ ህዝብ ባለው የመከባበር ባህል፣ ባለው የመቻቻል ባህል እንዲቀጥል የምናደርገው እንቅስቃሴ አይቶ እንደሚመርጠን እርግጠኛ ነን። ስለዚህ ያው ህዝቡ እያሳየን ስለሆነ ማለት ነው። እንግዲህ ስህተትም ካለ ያ ስህተት እየነገረን እኛም እያሻሻል እንሄዳለን። ብፁዕ ወቅዱሳን ነን ብለን አናስብም። ችግሮች ይኖራሉ በስራ ላይ። እነዛ ችግሮች ደግሞ እያስተካከል ለህዝባችን በሚሆን መንገድ እያስቀመጥን እንሄዳለን። ስለዚህ ይህንን አይቶ ያው ለመንግስትነት እንደሚያጨን እርግጠኛ ነኝ ማለት ነው። ጥሩ። ለትግራይ ህዝብ ጥቅም ነው ከማንም በላይ የምንሰራው የሚል ነገር ነግረህኛል እና ተጋሩ የፖለቲካ እስረኞች አሉ፣ ወፍሬ ሀርነትም አለ። በዚህ ላይ የሚሰራ እንቅስቃሴ ባይቶና በዚህ ላይ ምን እያደረገ ነው? አዎ ባይቶና በተለያዩ እንቅስቃሴዎቹ እነዚህ ነገሮች እየኮነነ ነው። በምሰጣቸው ኢንተርቪዎች ሊሆን ይችላል፣ በመግለጫ ሊሆን ይችላል። ይሄ ሴሌክቲቭ ጀስቲስ እየመረጡ ማሰር፣ አለቃው እዚህ ጋር ተቀምጦ ወይም ደግሞ ስልጣን ላይ ሆኖ ለውጥ ተቀባይ ሆኖ ምክትሉ የነበረ ወይም ደግሞ ከስሩ የነበረ ሰው ሲታሰር፣ ይሄ ግልጽ የብሔር ጥቃት መሆኑን አውርተናል። እንግዲህ ስለ አንድ ሰው አይደለም የምናወራው፣ የታሰሩ ሰዎች ብዙ ስለሆኑ ከዚህም በፊት እንዳወራ ነው። አሁን እስር ቤቶች ያው በተለይ ደግሞ ትግርኛና ሶማልኛ የሚወራባቸው ቋንቋ ሆነዋል። እኔም ሂጂ ስላየሁት ማለት ነው። ይሄ መሆን የለበትም። ባለፈው ታሪክ ስህተት ከነበረ የጋራ ስህተት ነው የሚሆነው።
እንጂ የተወሰኑ የብሔረሰብ አባላት ብቻ ያጠፉት አይሆንም። ጥሩም ነገር ተሰርቶ ከሆነ አብረን የሰራነው ነው የሚሆነው። ስለዚህ ለጥሩ ነገሮች የምንሞገሰው ሁላችንም ነን፣ የምንወቀሰውም እንደዚሁ ማለት ነው። ስለዚህ እንዳልሽው የታሰሩ የፖለቲካ እስረኞች አሉ፣ ተጋሩ ማለት ነው። ስልጣን ላይ ቢኖሩም ግን ደግሞ ያሳሰራቸው ምክንያት ያ ስልጣን ላይ የነበሩበት ምክንያት ካልሆነ በሌላ እንደታሰሩ ነው እኛ የምንረዳው። ስለዚህ ይህንን ለማድረግ በተለያዩ ነገሮች እንቅስቃሴ እያደረግን ነው። መልካም። በሌላ በኩል ደግሞ በተለይ ባሳለፍነው ሳምንት ይፋ የተደረጉ መረጃዎች በተለያየ አካላት ከትግራይ ባለሀብቶች እየገጠማቸው ካለው ችግር ጋር ለምሳሌ ከአራት ኪሎ ያለው ቤተ መንግስት ለብልጽግና በሚሊዮን ደረጃ ብር አዋጡ የሚል ነገር እየተጠየቀን ነው የሚሉ መረጃዎች ወጥተዋል። አለበለዚያ ተጠያቂ እንድትሆኑ ትደረጋላችሁ፣ ትታሰራላችሁ የሚሉ ማስፈራሪያዎችም እየተፈጸሙ ነው እየተባለ ነው። ከህወሓት ጋር አስታርቁን፣ የምታደርጉትን አድርጉ የሚል ጫናም እየተደረገባቸው ነው የሚል ነገር አለ። ይሄ ኢኮኖሚያዊ ጫናን ባይቶና በምን መንገድ እንዴት ማስቀረት እንችላለን ብሎ ያስባል? መፍትሄ እንዳልሽው ነው። ምክንያቱም አሁን የትግራይ ላይ አደጋ አለ ስንል ከሚደረጉ እንቅስቃሴ ተነስተን ነው። ከመጀመሪያ ጀምሮ ያው የትግራይ ምሁራን፣ የትግራይ ፖለቲከኞች እና የትግራይ ባለሀብቶች ኢላማ እንዲሆኑ ተደርገዋል። ሆን ተብሎ ማለት ነው። ገንዘብ ይጠየቃሉ፣ ንብረታቸው ይቀማሉ፣ ንብረታቸው እንዲቃጠል ይደረጋል። ገና ወደ መንግስትነት ሳይመጡ ያው አሁን ያሉ ሰዎች የአመፅ መሪዎች ነበር እያሉ ነው ራሳቸው በሚሉት ማለት ነው። ስለዚህ የአመፅ መሪዎችን በነበሩበት ሁኔታ ጊዜ ታርጌት ሲያደርጉት የነበረው የትግራይን ሰዎች ሀብትና ንብረት ነው። ለገጣፎ ላይ የሆነውን አይተናል። ጎንደር ላይ የተደረገውን፣ ወልዲያ ላይ የተደረገውን አይተናል። ብዙ ሰዎች ትግራዋይ በመሆናቸው ብቻ ንብረታቸው ወድሟል። ይሄ እንግዲህ አሁን ቤተ መንግስት ላይ ያሉ ሰዎች በሚመሩት አመፅ ማለት ነው የተደረገ ነገር ነው። ይሄ ነገር በአመፅ ጊዜ ብቻ ሳይሆን መንግስትም ከሆኑ በኋላ ያው አጠናክረው ቀጥለውበታል። የተለያዩ ባለሀብቶች ዛቻና ማስፈራሪያ እንዲሁም ቅሚያ እየደረሰባቸው መሆኑን እኛ የተለያዩ መረጃዎች አሉን። የሚደረገው ምንድን ነው? ያ ህግና ስርዓት እንዲኖር ነው። ቅድም እንዳልነው ነው፣ መንግስት ቀማኛ መሆን የለበትም። ህግና ስርዓት ማክበር መቻል አለበት። ያሉ ሀብቶችም ባለሀብቶችም የትኛውን ብሔረሰብ ቢሆኑ የሀገሪቱ ሀብቶች ናቸው ብሎ የሚያምን መሆን መቻል አለበት። ኃላፊነት የሚሰማው መንግስት መኖር መቻል አለበት። ስለዚህ አሁን ያለው መንግስት በዲሞክራሲያዊ መንገድ እንዲቀየር እየሰራን ነው፣ ከሌሎች ጋር በመሆን ማለት ነው። በረዥም ጊዜ የምናደርገው ይሄ ነው። በአጭር ጊዜ ደግሞ ይህንን ኢንተርቪው ጨምሮ የተለያዩ መጠይቆች ስናደርግ፣ መግለጫዎችም ስናወጣ በባለሀብቶች የሚያደርገው ጫናና ቅሚያ እንደ መንግስት እያጋለጥን እየሄድን ነው እና ከዚህ በፊትም አውጥተናል። በተለየ ብሔር ተኮር ያደረገ ጥቃት መቆም አለበት። ሌሎች ባለሀብቶች የማይጠየቁት የትግራይ ባለሀብቶች የሚጠየቁ እና ዛቻ የሚደርስባቸው ፍተሻ የሚደረግባቸው ከሆነ በምን ምክንያት በየትኛው መነሻ ነው ይሄ የሚሆነው? ምክንያቱም በሀገሪቱ ያሉ ባለሀብቶች የትግራይ ባለሀብቶች ብቻ አይደሉም። ለሌሎች ያልደረሰ የትግራይ ባለሀብቶች ብቻ የሚደርስ ከሆነ በጣም ትልቅ ችግር ላይ መኖራችን ነው የምንረዳው። ሌሎችም ላይ መድረስ የለበትም። በነገሮች ላይ ትግራይ ባለሀብቶች ብቻ ሳይሆን የየትኛውን ብሔረሰብም የሌለው ባለሀብት ካለ መከበርና መጠበቅ መቻል አለበት። የመንግስት ግዴታ ይሄ ነው። መንግስት በብሔረሰብሽ ሳይሆን በሰውነትሽ ነው የሚያቅሽ፣ እንደ ህግ ማለት ነው፣ እንደ ህግ። ስለዚህ እንደ ህግ የትኛውም የብሔረሰብ አባል ችግር የሚደርስበት ከሆነ ህጋዊ ከለላ የሚያገኝበት ስርዓት መኖር አለበት። ያ ከግለሰቦች ጭምር ነው። ግለሰቦች አንድን ሰው የሚያጠቀው ከሆነ መንግስት ያንን ይጠብቃል። የመንግስት ስራ እሱ ነው። ሰዎችን መጠበቅ ነው፣ ንብረታቸውን መጠበቅ ነው፣ ህግና ስርዓት ማስከበር ነው። ከዚህ ውጭ ምንም ስራ የለውም። ስለዚህ እነዚህ ነገሮች እንዲደረጉ መንግስትነት እንዲኖር እየሰራን ነው፣ እየታገልን ነው። በዚህ ትግል ደግሞ ውጤት እንደሚመጣ እናምናለን።